እሺ ተመልካቾቻችን ዛሬ ቪዲዮ ኮል የሚባል አይ ፍሬንች ለየት ያለ ነገር ራሻ ሀገር ያለችው ድመት አለቻ ከሷ ጋር ቶማስ ሊያወራ ነው እንዳል ያለውን ነገር ምን አይበት ሲቹዌሽን አለ እኛ ጋዜጠኞች ያጨናነቀው ነው ምንም አንሰማም ያለው ሲቹዌሽን እና ያለው እስቲ ተናገር ምንድነው አንቺ ነው ኮላይ ነኝ ሄሎ አንቺሌ ሄሎ ይሰማል ኔትወርኩ ነው መሰለኝ እስታካር ጋር ቀረች እኮ በቃ ለነገር ነው ሚለው ነገር ምንድነው ፉድሮጅ ሙድሮጅ ያሉ ቢያ ሲቢያ ፉድሉ ምን ሊያረግ ነው የመጣው ሊገምት አይደለም ፕሮግራሙ የት እንደሚዘጋጅ ቦታው ሊነግራችሁ ነው አመሰግናለሁ ስለተሰጠኝ ብቻ ያው 22 ጎላጉል በዛ በኩል አለ ከዛ ወላድ በዚህ በቦሌ በኩል ስትመጣ መስቀለኛ አለ አይደል እሱም ቀጥ ብለህ ስትሄድ ቀበሌ 1718 ብለህ ብትጠይቅ ሁሉም ሰው ይነግራል እዛ ውስጥ ሰፊ ሜዳ አለ ጌሞች አሉ ደግሞ እነዚሁ ተመሳሳይ ፕሮግራሞች በኤግዚቢሽን ማዕከል የሚገኛሉ ኑና እንግዲህ ይህን ያህል ከነገራችሁ ከዚህ በላይ እንግዲህ ምንም ነገር አያስፈልጋችሁ እናም አሁን የነገሯችሁ ቦታ በመሄድ ማለት ነው ትገምታላችሁ ትዝናናላችሁ ትፍታታላችሁ አው ዳሽን ቢራ ይቅርታል ዞር በል ካሜራማን ባል